ባደጉት ሀገራት በግልም ሆነ በመንግስት ደረጃ የተለመደ የብድር አገልግሎት ነው ለቤት መግዣ የሚውል የገንዘብ ብድር አገልግሎት ወይም ደግሞ ሞርጌጅ ባንኪንግ። በሀገራችን ደግሞ ከቅርብ ዓመታት ወዲህ ይህንን አገልግሎት የሚሰጡ አንድ ሁለት የግል ባንኮች በመስረታ ላይ ሲሆኑ ከእነዚሁ መካከል ሰላም የቤት መግዣ ብድር ባንክ በዛሬው ዕለት በ5 ቢሊዮን ብር ካፒታል ተቋቁሟል። በቀጣዩ ዘገባችንም ስለዚሁ ጉዳይ ነው ልነግራቸው ወደድ ነው። ዛሬ ከሰዓት በኋላ በይፋ መመስረቱን ያሳወቀው ሰላም የቤት መግዣ ብድር ባንክ በኢትዮጵያ በአይነቱ ትልቁና አገር አቀፍ የፋይናንስ ተቋም ይሆናል የሚል ግምት የተሰጠው ሲሆን ባንኩን በ5 ወራት ጊዜ ውስጥ ለመመስረት እንዲቻል በ5 ቢሊዮን ብር የተፈቀደ ካፒታል ተቋቁሟል። ከዚህም ውስጥ 2 ቢሊዮን ብሩ የተከፈለ ካፒታል መሆኑን በምስረታ ላይ ያለው ሰላም ባንክ አሳውቋል። በአመት ወደ 400 ሺህ የሚገመት የመኖሪያ ቤት ፍላጎት መኖሩ የባንኩን መመስረት አስፈላጊ ካደረጉት ነጥቦች መካከል መሆኑም ተገልጿል። እንዲሁም የሀገራችን የኢኮኖሚ እድገት፣ የህዝብ ቁጥርና የዜጎች የነፍስ ወከፍ ገቢ መጨመር እንዲሁም የገጠር መሬት የነፍስ ወከፍ ይዞታ በእጅጉ እየቀነሰ መምጣት የሚፈጠረው ግፊትና ሌሎችም መሰል ተደጋጋፊ ሁኔታዎችም በተጨማሪ ምክንያትነት ተጠቅሰዋል። ከዚህ ባለፈም በሀገራችን ወደ 2 ሚሊዮን የሚጠጋ ለበርካታ ዓመታት የተከማቸ የመኖሪያ ቤት ፍላጎት እንዳለ ይገመታል የሚለው ባንኩ እነዚህን ነባራዊና ምቹ ሁኔታዎች እንደ መልካም አጋጣሚ በመጠቀም ለመኖሪያ ቤቶች እስከ 15% ዝቅ ባለ ቅድሚያ ክፍያና እስከ 30 ዓመት በረዘመ የክፍያ ጊዜ ብድር ለመስጠት መዘጋጀቱን አስታውቋል። መካከለኛና ዝቅተኛ ገቢ ላለው ህብረተሰብ ነው ሞርጌጅ። ለትልልቅ ማንሽን ለሚሰራ 10 ሚሊዮን 20 ሚሊዮን ቤት ለሚሰራ ሰው አይደለም የተሰብ ሴታፕ የተደረገው። ስለዚህ አላማው አፎርደብል የሆነ ቤት ሞርጌጁ ደግሞ እስከ 30 ዓመት ነው የምንሰጠው። በአሁኑ ጊዜ ኢትዮጵያ ውስጥ ያልተለመደ ነገር ነው። በፕራይቬት ሴክተር በፕራይቬት ባንኮች ደረጃ አየን እንደሆን ማክሲመም 10 ዓመት ነው የሚሰጡት። እስከ 17 እስከ 18% ኢንትረስት ያስከፍላሉ። እኛ እሱ ሁሉ ለመቀየር ይህ የምናደርገው ዲስራፕተርስ ነው። ይሄ ባንክ ያልነው ለምንድን ነው? ፓርትነርሽፕ ነው። ባንኩ አለ፣ ሪል ስቴት ዲቨሎፐሩ አለ፣ መንግስት አለ፣ ሌሎች ፓርትነሮችም አሉ። ይሄ ለሀገሪቱ ይጠቅማል፣ ለህዝቡ፣ ለህብረተሰቡ ቤት በጣም ቤዚክ የሆነ ኒድ ነው። የፋይናንስ አቅርቦት ችግርን ለመፍታት ደግሞ ከተበዳሪዎች ከሚሰበሰበው የተለመደ የቁጠባ የፋይናንስ ሀብት በተጨማሪ ከቤት አልሚዎች፣ ከግሉ ዘርፍ ተዋንያን፣ ከመንግስት አካላት፣ ከሀገራዊና ዓለም አቀፋዊ የፋይናንስ ተቋማት፣ ከልማት አጋር ድርጅቶችና ከሌሎች አጋር በትብብር እንዲሁም በአጋርነት ለመስራት ማቀዱን ገልጿል። በዚህ መሰረት ዋጋቸው እያንዳንዳቸው 1000 ብር የሆኑ 2 ሚሊዮን ብዛት ያላቸውን የተፈቀዱ አክሲዮኖችን ለገበያ ማቅረቡን አመልክቶ መግዛት የሚቻለው ዝቅተኛ የአክሲዮን ብዛት 10 መሆኑን አስታውቋል። የአክሲዮን ግዥውን በተመለከተ ደግሞ በተሻሻለው ሕግ መሰረት ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን በሆኑ የውጭ ዜጎች ባለቤትነት የተቋቋሙ ድርጅቶች የባንኩን አክሲዮኖች በመግዛት ባለቤት እንዲሆኑ ይጋብዛል ተብሏል። ባንኩ ሁሉን አቀፍ የቤት መግዣ ብድር አገልግሎቶችን በማቅረብ ከተመሰረተበት ጊዜ አንስቶ በሚኖሩት 5 ተከታታይ ዓመታት ውስጥ ከ100 ሺህ በላይ የቤት መግዣ ብድሮችን ለማቅረብ አቅጃለሁ ብሏል።